ጤና ይስጥልን ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባችን ተጀምሯል። አብራችሁን ቆዩ። ኢትዮጵያና ቻይና በቱሪዝም ዘርፍ ያላቸውን ትብብር የሚያሳድግ ስምምነት ተፈራረሙ። ስምምነቱን የቱሪዝም ሚኒስተር ሰላማዊት ካሳና በኢትዮጵያ የቻይና አምባሳደር ቼን ሀይ ተፈራርመውታል። ለኢዜአ ዘገባ በቀለ ተሾመ። ስምምነቱ በቱሪዝም ልማት የህዝቦችን የባህል ትስስር ለማጠናከርና በዱር እንስሳት ጥበቃ ላይ በጋራ ለመስራት ያለመ እንደሆነ ተገልጿል። ስምምነቱን የፈረሙት የቱሪዝም ሚኒስትር ሰላማዊት ካሳ ኢትዮጵያ በዓለም አቀፍ ደረጃም በርካታ ቅርሶችን ማስመዝገቧን ተናግረዋል። በሀገር በቀል የኢኮኖሚ ማሻሻያው ለቱሪዝም ዘርፉ በተሰጠው ከፍተኛ ትኩረት የቱሪዝም መዳረሻ ቦታዎችን በማስፋት መሰረተ ልማቶችን በማሟላትና የቱሪዝም መረጃ አገልግሎት መስጫዎችን በማልማት ምቹ ሁኔታ መፍጠር መቻሉን ያስረዱት ከቱሪዝም ዘርፉ የሚገኘውን የውጭ ምንዛሬ በማሳደግና ለዜጎች የስራ እድል በመፍጠር ዘላቂ የኢኮኖሚ እድገትን ለማረጋገጥ እየተሰራ እንደሆነም ገልጸዋል። በጠቅላይ ሚኒስትር አብይ አህመድ በገበታ ለሀገርና በሌሎችም ፕሮጀክቶች የተሰሩ አዳዲስ የቱሪዝም መዳረሻዎች ለምተው ለቱሪዝም አገልግሎት መስጠት መጀመራቸውን አንስተዋል። የቱሪዝም ዘርፉን ለማስተዋወቅና ለማሳደግ ዓለም አቀፍ የትብብርና የጋራ ጥረትን እንደሚጠይቅ ጠቅሰው ኢትዮጵያም የቱሪዝም ዘርፉን ለማሳደግ ትብብር እየሰራች መሆኑን ተናግረዋል። የኢትዮጵያ መንግስት የጀመረው ሀገር በቀል የኢኮኖሚ ማሻሻያ ከፍተኛ ትኩረት ከተሰጣቸው ዘርፎች መካከል አንዱ ቱሪዝም ነው። የቱሪዝም ዘርፉ ለሀገራቱ ከፍተኛ የውጭ ምንዛሬ የሚያስገኝ ሲሆን በተጨማሪም አነስተኛና መካከለኛ ኢንዱስትሪዎች እንዲስፋፉ እንዲሁም ሰፊ የስራ እድል በመፍጠር ቀጣይነት ያለው ልማት እንዲረጋገጥ ያስችላል። ኢትዮጵያና ቻይና በኢኮኖሚ በዲፕሎማሲና በሌሎች መስኮች ለረጅም ዓመታት የዘለቀ ታሪካዊ ግንኙነት መመስረታቸውን ሚኒስትሯ አስታውቀዋል። በተጨማሪም በቱሪዝም ሆስፒታሊቲ፣ በፋሽን፣ በኮንስትራክሽንና ባህልን በማሳደግ ጠንካራ ትብብር እንዳላቸው ጠቅሰዋል። በዚህም ኢትዮጵያና ቻይና በቱሪዝም ዘርፉ ያላቸውን ትብብር ለማጠናከር የሁለትዮሽ ስምምነት መፈራረማቸውን ተናግረዋል። በኢትዮጵያ የቱሪዝም ልማት ከቻይና ጋር የተፈራረመችው የሁለትዮሽ ስምምነት የመዳረሻ ቦታዎች ማረጋገጫ የሚሰኝ ነው። ከቻይና ጋር በሁኔታዎች ያልተገደበ የኢኮኖሚ ትስስር አለን። የሀገራችን የቱሪዝም መዳረሻን ከሚጎበኙ የውጭ ዜጎች መካከል የቻይና ዜጎች ከፍተኛውን ቁጥር ይይዛሉ። የኢትዮጵያ መንግስት የቱሪዝም መዳረሻዎችን በማልማት የውጭ ቀጥተኛ ኢንቨስትመንት እንዲጠናከር ከፍተኛ በጀት በመመደብ እየሰራ ይገኛል። በዚህም የቻይና የግንባታ ተቋራጮች ከፍተኛ እገዛ እያደረጉ ይገኛሉ። በኢትዮጵያ የቻይና አምባሳደር ቼን ሀይ በበኩላቸው ኢትዮጵያና ቻይና ለረጅም ዓመታት የዘለቀ የልማትና የዲፕሎማሲ ትብብር መመስረታቸውን ተናግረዋል። ኢትዮጵያና ቻይና በቱሪዝም ዘርፉ እምቅ ሀብት እንዳላቸው በመጥቀስ በዘርፉ የጋራ ተጠቃሚነታቸውን ለማሳደግ በትብብር መስራታቸውን አጠናክረው እንደሚቀጥሉም ገልጸዋል። ቻይናና ኢትዮጵያ የጥንት ስልጣኔ ያላቸው ሀገራት ናቸው። ዓለም ያወቀው ባህልና ምቅ የተፈጥሮ ሀብትና መዳረሻዎችም አላቸው። የቱሪዝም ዘርፉ ሁለቱ ሀገራት በጋራ ሊሰሩበት የሚችል ትልቅ ዘርፍም ነው። ዘርፉ በሀገራቱ ማህበራዊና ኢኮኖሚያዊ እድገት ውስጥ ትልቅ ለውጥ የሚፈጥርም ነው። ሁለቱ ሀገራት ለኢትዮጵያ ብሔራዊ የቱሪስት አስጎብኚዎች የቻይና ቋንቋ ስልጠና አስጀምረዋል። የአሳ ሀብትን በማልማት ኢኮኖሚያዊ ጠቀሜታውን ለማሳደግ ቴክኖሎጂና የገበያ መሰረተ ልማቶችን እያሟላ መሆኑን የአማራ ክልል የእንስሳትና አሳ ዘርፍ ልማት ፕሮጀክት አስታወቀ። ዘርፉ በሚፈለገው ልክ የክልሉን ኢኮኖሚ እንዲያነቃቃ ለማድረግ አሳ አስጋሪዎች በእውቀት ላይ ተመስርተው ሊያሰግሩ እንደሚገባ ፕሮጀክቱ አሳስቧል። በቀለ ተሾመ ተጨማሪ አለው። መረጃዎች እንደሚያሳዩት የአማራ ክልል በዓመት እስከ 700 ሺህ ኩንታል ወይም 70 ሺህ ቶን አሳ የማምረት አቅም አለው። ይሁን እንጂ ዘርፉን በማልማት ኢኮኖሚያዊ ጠቀሜታው እንዲጎላ ከማድረግ ላይ ውስንነቶች አሉ። የአሳ ሀብትን በማልማት የሚጠበቀውን ሀብት ለማግኘት ታሳቢ አድርጎ ከሚሰሩት ተቋማት አንዱም የአማራ ክልል የእንስሳትና አሳ ዘርፍ ልማት ፕሮጀክት ነው። ፕሮጀክቱ ዘርፉን ለማልማት እየሰራቸው ካሉት ተግባራት መካከል ለአሳ አስጋሪዎች ሙያዊ ስልጠና መስጠት፣ የውሃ አካላትን ደህንነት መጠበቅ፣ የአሳ ማስገሪያ መሳሪያዎችን ማቅረብና የአሳ ማምረቻ አማራጮችን ማስፋት የሚሉት ናቸው ሲሉ የገለጹት የፕሮጀክቱ አስተባባሪም አቶ ሙሉ ቀን ዘሬው ናቸው። ዝም ብሎ ጫጩቱን ሁሉ አውጥቶ ወደ ገበያም እንዳያመጡ የማስገሪያ መሳሪያዎች ስታንዳርዳቸው እንዲጠብቁ የማድረግ ስራዎች ወሳኝ ስለሆኑ እሱ ላይ የምንሰራቸው ስራዎች አሉ። የአሳ ግብርና ላይ ወጣቶችን በማደራጀት ሴቶችን በማደራጀት እንዲሳተፉ በማድረግ በሀይቆች አካባቢ ላይ ያለውን ጫና መቀነስ ሌላው ስራችን ነው። ጄኔሬተሮችን እናቀርባለን፣ ፍሪጆችን እናቀርባለን።
ቀደም ያልኩ የማስገሪያ መረቦችን እናቀርባለን። እነዚህን በተቻለ መልኩ መሰረታ የሚባሉትን ማለት ነው እነሱን ያቀርብን ችግሩን ለመቅረፍ ጥረት ያደረግነው ነው። በተሰሩ ስራዎች በህገወጥ መንገድ አሳስ ያሰግሩ የነበሩ ወጣቶች ተደራጅተው በህጋዊ መልኩ እንዲሰሩ እድል ተፈጥሮላቸዋል ያሉት አቶ ሙሉቀን ዘርፉን በተለያዩ ቴክኖሎጂዎች ተጠቅሞ በማልማት ያሳጫጭቶችን ቁጥር ከፍ ማድረግ ተችሏል ብለዋል። እነዚህን ያሳጫጭቶች ለማምረት ከምርምር ጋር ራሱን የቻለ ስራ መንሰራቸዋል። በጣም በከፍተኛ ሁኔታ አሁን እየተሻሻሉ ለሱም ያስፈልጋቸው ስራዎች በጅጉ በቴክኖሎጂ ቢያገዝናቸው አሁን በጅጉ ያሳጫጭት ማቅረብ ስራ እየተሰራ ነው። አንዱ ያ ነው። እንግዲህ 500 ሺህ አካባቢ ነበር ከዚህ በፊት ያ የጫጩትን የሚያቀርቡ። አሁን ግን 3 ሚሊዮን ድረስ ጫጩት የማቅረብ አቅም እንዲኖረው ግንባታዎቹ ተገንብተውለት ቴክኖሎጂ ተገጥሞለት በዛ ደረጃ ያቀረበ ነው። ይሄ በጣም ትልቅ ነገር ነው። ስለዚህ የሚጠቅመው ግድቦች ላይ ጫጩት ታስገባለህ። ጣናም እንደዚህ ደከም ሲል እንደዚህ ጫጭት ታስገባለታለ። በአሳግብርና በኩሪዎች ላይም ጫጭት ወስደት አስገባለ። ስለዚህ ይሄ ትልቅ አቅም ነው። በቀጣይ ዘርፉን በማልማት ኢኮኖሚያዊ ጠቀሜታውን ለማሳደግ የማስገሪያ ቴክኖሎጂዎችን በስፋት ሀገር ውስጥ ማምረት፣ የገበያ መሰረተ ልማትን ማሟላትና የአሳስጋሪዎችን ክፍተት በጥናት ለይቶ መቅረፍ የሚሉት ተግባራት በትኩረት የሚሰሩ ናቸው ብለዋል የፕሮጀክቱ አስተባባሪ አቶ ሙሉቀን ዘሪሁን። የገበያ መሰረተ ልማቶች ማሟላት አለባቸው። ከሱ አንጻር ማቀዝቀዣ የተገጠመላቸው መኪኖች ያስፈልጋሉ። እሱን ለማቅረብ የግድ ያስፈልጋል። በፕላንም ይዘነው የምንሰራው ስራ ማለት ነው። አንድ እሱ ነው። ተጠቃሚው በሚሰጠው ትምህርት፣ በሚሰጠው አሰራር፣ በሚሰጠው ግንዛቤ መሰረት አድርጎ በእውቀት ላይ የተመሰረተ የማስገር ስራ መስራት አለበት ማለት ነው። ያ ማለት ነው መሰገር በሚገባበት ጊዜ ማስገር፣ መሰገር በሚገባው የማስገሪያ መሳሪያ ማስገር፣ ሀይቆች ወይም ግድቦች ላይ መሸከም ከሚገባው በላይ አስጋሪ እንዳይገባ ማድረግ፣ ከዘርፉ የሚጠበቀውን ሀብት ለማግኘት ባለድርሻ አካላት የበኩላቸውን ኃላፊነት ሊወጡ የሚገባ መሆኑን የፕሮጀክቱ አስተባባሪው ጠቁመዋል።